አልጥም አትላጥም በቃ ንምላክ run ጆኒ ራጋ ተረጋጋ አጋለ ወይ ይያቆረ አንዱ ብር ለስምን ብር ገባ ካራ ብር ከበለ ስምን ብር ገባ አንዱ ብር ባባ እዚህ ነው ቁጭ በል ተጋ ስምን ብር ገባ አኔ አራት 32 ብር ወጥሬ በቃ ይሰጠው ደስተኛ ትዳር የሚጠቅሙ ቁልፍ ምክሮች፣ በተለይ ለሴቶች ባሎቻችሁን አዳምጧቸው፣ አክብሯቸው። እንዲሁም መስራት የሚፈልጉትን ስራ እንዲሰሩ አበረታቷቸው። ባሎች በተለይ ደግሞ ዝምል እንዲያወሩ ፍቀዱላቸው።